ልጅ የለሽም ልጅ የለሽም ያለም አንድ ልጅ ነው እሱ ሞቷል በሐዘን ውስጥ ነሽ ያለሽው የመጣሽው ከብላቴ አባይነሽ ምትባይ ናይ ቶሎ ብለሽ እሺ እስቲ እልልታ ለጌታ ጭብጨባችሁ ይስማ እልልታ ጌታ ጭብጨባ እስቲ ወልቃይ ለጎዳኑ ባጦናና ጋዲ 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 ንጋስት ሰዳ ሀገካ ሄገካ ኦባይካ አናና ሃሌሉያ እንዴት ነሽ እግዚአብሔር ይመስገን ልጅ የለሽም የለኝም አንድ ነበር እሱም ሞቷል አይዞሽ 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 አሜን አሜን ብዙ ያለቀሳችሁ ሰዎች ለምዝጋና ግዘሽ ደርሷል በሐዘን የተጎዳችሁ ልጅ ያጣችሁ ልጅ የሞተባችሁ ወንድም ያጣችሁ ዘመድ ያጣችሁ ሰዎች ዛሬ እግዚአብሔር እንዲብሎኛል ሊጎበኝሽ ግዘሽ ደርሷል እኔ አምላክሽ አስተውስሻለሁ በኔ ዘንድ ያልተረሳ ሰው ትሆናለ እኔ ካንተ ጋር ይሆናለሁ ሃሌሉያ ልብሽ ወርቋል ልብሽ አዝኗል ሰላም አጥሻ ደስታ አጥሻ ሁለት ካዞ ነውብሻል አዎ በጣም በጭንቅ ውስጥ ነሽ ግን እግዚአብሔር እንዲብሎኛል ልጄ ሆይ ይጎበኝሻለሁ አሜን የተቀቡ የማይሞቱ ተራ ቦታ የማይቀሩ አሜን ለትውልድ ሁሉ የሚፈተን የሚሆኑ አሜን ብርቱ ብርቱ ልጆች ካንቺ ይወለዳሉ አሜን ካንቺ ይወለዳሉ ካንቺ ይወለዳሉ አሜን እግዚአብሔር እንዲላኔ ይጎበኝሻለሁ ለጌታ አሜን ባልሽ የት ነው ያለው ባልሽ እዚህ ነው ያለው አንተ በየኔ ቢውሲ ሃሌሉያ ናስ በየኔ ወደታ ግብን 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 ወደታስ ክብሩ ብሶበታል ብሶበታል ጭራሽ ብሶበታል ብሶበታል ክብሩ ብሶበታል ብሶበታል ይባስ ብሶበታል ብሶበታል ከትናንቱ ዛሬ መንፈሶ ነግቶኛል ልብላ ጨብጨባቸው ያሳልሴ ከትናንቱ ዛሬ ቅባቱ ነግቶኛል መገኘቱ የታለልልታ እንደገና ደሞ እንደገና አነሳኝ አከበረኝ ሕይወት ሰጠኝና ደሞ እንደገና በጠላቶቼ ፊት ክብር ጨመረና ሞገስ ጨመረና ጸጋ ጨመረና አበቃለት ሲሉ አከተመ ሲሉ አይቀጥልም ሲሉ ወይ ይኸው ጨመረና አነሳኝ አከብረኝ አለበደበኝ ሕይወትን ሰጠኝ የታ ጭብጨባ ለጌታ ሲ ክብር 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 ስንት ጀግና አይተናል በዝች ምድር ላይ በዝች ዓለም ላይ ስማቸው ሲወሳ በየአደባባይ ላይ በየአደባባይ ከዚህ በፊት እዚህ ቸርች መታችሁ ታውቃላችሁ? አናውቅም። ገና አዲስ ናችሁ? አዲስ ነን። በቃ ይኸው ልጅ ጌታ እንዲህ ያደርጋል። ከዚህ በኋላ ዙረሽ ሁሉ መልካም ያደርጋል። አሜን። እሺ እኔ በስ እኔ ከዚህ በኋላ ልጅ ይወልዳለሁ እንጂ በህይወት እያለሁ አልቀብርም። በህይወት እያለሁ አልቀብርም። ሆብቾ እሱ እራሱ ነው። አይዞሽ። አቤት አቤት። ከዛሬ ቀጅቦ ኔሮቻችሁ ሁሉ ተቀየረ። አሜን። አሌ ጌታ እንደ ባለው በሁሉ ይባርካለሁ። አሜን። በሰጋ ይባርካለሁ፣ በልጅ ይባርካለሁ፣ በፈረንስ ይባርካለሁ። አሜን። አላሳጣም። ያውላችሁ እኔ ልጅ አንድም አልተባልኩ ሁለትም አልተባልኩ። በቃ እስከምትይ ውለች። አሜን። ክብር አጥቶ ለጌታ ሲ ሰይ እልልታ ጭብጨባ ከዚህ በላይ ሲ አትፍራ ስትለኝ እኔ አለሁ ያልከኝ ልቤ እንዳይፈራ ሁሌ ስታጽናናኝ አትስጋ ስትለኝ እኔ አለሁ ያልከኝ ውስጤ እንዳይሰጋ ሁሌ ስታጽናናኝ ሃሌሉያ አንተ እጅ ከፍ አታደርግማ አንድ ቃል አውጣልህ ይኸው በጌታ ፊት ሆኜ እናገራለሁ እኔ ምንድነው ማለት በጌታ መንፈስ ሆኜ ለበርካታ ሰዎች ማለት ነው ልክ እንደዚህ እንደፈወጣ ማለት ነው
እንባቹ ማንገታ አይዞሽ ልጄ እንባሽ ይጠረጋል ነብሮቻችሁ መልካም ይሆናል የለቅሶ ጊዜ አይሆንብሽም የሐዘን ጊዜ አይሆንብም ከዚህ በኋላ መሰቃየት ይበቃ በልጅሽ ላይ ካንሰር መጥቷል አንገት በጣም አብጧል በጣም ተጨነቀያለሽ በጣም ትተገላለሽ ይሄ ልጅ ወደ ሞት ቦታ እንደሚሞት አውቀሻል በጣም ፈርተሻ ተጨነቀያለሽ እኔ ግን ዛሬ አንድ ቃል አውጣለሁ አዘብ ካስትሮ አዘብ ካስትሮ ክብር ያንሳል ለጌታ ሲል ሰይ እልልሳ ውርደቴን በክብር ሐዘኔን በደስታ ታሪኬን ለወቀው ክብር የኔ ጌታ ንገስ የኔ ጌታ እጆች ከፍ ይበሉ ውርደቴን በክብር ሐዘኔን በደስታ ታሪኬን ለወቀው ክብር የኔ ጌታ ንገስ የኔ ጌታ ክብር የኔ ጌታ ንገስ የኔ ጌታ አባት ማይችለውን አመለን ይችላል ብዙ ገበናዬን እስረኔ ምጥቶች ከፍ ይበሉልኝ እናቴ አልቻለችውን አመለን ይችላል ብዙ ገበናዬን እስረኔ ምዘሃ በምረት ቢዛ ተሸክመኸኛል ብዙ ዘመናቴ አሳልፈኸኛል በምረት ቢዛ ተሸክመኸኛ ብዙ ዘመና እጆቻችሁን ከፍ አድርጉ ሲ ብዙ ዘመን ራራህልኝ ብዙ ዘመን አባበልከኝ ብዙ እጆቻችሁን ከፍ አድርጉና ጌታን ተናገሩ ብዙ ዘመን ይቅር አልከኝ ብዙ ዘመን ተሸከምከኝ የተሸከመው ሰዎቹን ከፍ ያደርጋል ብዙ ዘመን ራራህልኝ ብዙ ዘመን ብዙ ዘመን አባበልከኝ ብዙ ዘመን ይቅራልከኝ ብዙ ዘመን ተሸከምከኝ ብዙ ዘመን አትፍራ ስትለኝ እኔ አለሁ ያልከኝ ውስጤ እንዳይሰጋ ሁሌ ስታጽናና አትስጋ ስትለኝ እኔ አለሁ ያልክ እጆቻችሁን ከፍ አድርጉ ውስጤ እንዳይሰጋ ሁሌ ስታስካና እዚህ ደርሻለሁ ምህረት ገኖ መላው ጠቆኝ ሰልፉን ተበትኖ ብዙ ዘመን ራራህልኝ ብዙ ዘመን አባበልከኝ ብዙ ዘመን ብዙ ዘመን ይቅራልከኝ ብዙ ዘመን ተሸከምከኝ እጆቻችሁን ከፍ አድርጉና ሴ ብዙ ዘመን ይቅራልከኝ ብዙ ዘመን አባበልከኝ ችግሩን መጣና ጠየቀኝ ዛሬም ታመልካለህ ወይ አለኝ ሁኔታው መጣና ጠየቀኝ ዛሬም ታመልካለህ እጆቻችሁን ከፍ አድርጉና ሴ ሁኔታው መጣና ጠየቀኝ ዛሬም ታመልካለህ ወይ ምንድነው መልሰሴ አሁን አመልካለህ አሁን ሃሌሉያ ጌታ መልካም ነው አሜን ነው ወይ እይ ጻን ልጅ እኛም በጌታ መንፈስ ማለት ታቃላችሁ ልክ ጌታ በሱ ፊት 36 ቁጥር ካሳይን በኋላ ልክ የዛሬ 36ኛው ቀን በደም ሲምኝ ያውልሽ ልክ የዛሬ 36 ቀን እሄ ልጅ ዛሬ ባይጸልይ ልክ የዛሬ 36 ቀን አመመተው ይሄኛው ካንሰር ፈጽሞ ማነው ልክ የዛሬ 36 ቀን እንዳጋጣሚ እሱ ሞቶ ማነው እኔ ምን እንደነ ማገ የጌታ መንፈስ የሚያሳየው የኤሬሳ ሳጥን አየውና በኤሬሳ ሳጥን ላይ ምን እንደነ ማየው ምን ተስኖት በየነን አየው አዎ የኔ ጌታ ይድክ ማነስሙ ምን ተስኖት ይሄንን አፍርሻለሁ አለ ጌታ
እስልልታ ጨብጨባ ለጌታ ከፍ አድርጉ ለሴ ሃሌሉያ እልልታ ትራንስ አለ ጌታ እጅጉ ሲራራ በብዙ ሲመ ከተበቃለትን የሞት ፍርድ ሲሽል ሲስም ወደ ራሱ ለክብር መንገስቱ እኔሱን የማውገው በሰፊው ጭብጨባ ሴ መክሮ ሲመልስ ለክብር ሲያበቃ ፍጦ ከሚያስከረከረግረጉ ጭቃ ታሪክ ቀይሮ ስምንም ሲለውጥ ነጥቆ ሲታደግ እልልታ ሴ ይሄ ነው የኔ ጌታ ይሄ ነው አባቴ የምለው ይሄ ነው ደግ ቸራልኩት እግዚአብሔር ነው ወደድኩት ይሄ ነው የኔ ጌታ ይሄ ነው አምላኬ የምለው ይሄ ነው ደግ ቸራ የታል ጭብጨባልን ታለ ጌታ ሲ እጅጉ ሲራራ በብዙ ሲምር ከታ በቃለትን የሞት ፍርድ ሲሽር ደራሱ ለክብሪ መንገስቱ እኔሱን የማውገው የታል ጭብጨባልን ታለ ጌታ መክሮ ሲመልስ ለክብር ሲያበቃ ውጦ ከሚያስከረከረግረጉ ጭቃ ታሪክ ቀይሮ ስምንም ሲለውጥ ነጥቆ ሲታደግ የታል ልልታ እልልታ ለጌታ ሰይ ሃሌሉያ ለጌታ ጭብጨባችሁ ያንሳል Sophie tonight geta ichilan amena we ese jiji asa este ese jiji se ambia asa este ejiji ande ka lawtalachu yitenyo setan yawojo metfo awajina metfo beshta geta egziaber kebet liatefa gizesh derswal amen gizesh derswal amen enante beiwoti yallachu lijochachu ayemotu amen yemot awaja agenyacho ክባት አገኛችሁም ደስታችሁ ሙሉ ይሆናል ፈጽሞ አዲስ ኃይል ያገኛችኋል ኢየሱስ ጌታ ነው ቆይ እኔ ምልሽ እንዴት ነሽ ደና ነኝ ሁሉ ሰላም ሰላም ልጆች እነዚህ ብቻ ናቸው አይደሉም ልጆች ማን እቤት ሁለት አሉ እዛ አሉ አዎ እሺ አውርጅ ቆይ እኔ ልጅ ያው ልጅ ይሄ ልጅ ራሱ ማን ነው ታላቅ ነብይ ነው የሚሆነው አሜን ከዛሬ ጀምሮ ጌታ እንዲህ አለኝ ይሄ ልጅ ስሙ ነብይ ያብስራ ነው አለኝ ማነሱሙ ነቢ ነው አለ እስልልታ ጭብጨባ ለጌታ እንደገና ከፍ አርጉለት ለኢየሱስ ሃሌሉያ እልልታ ሶፊትና አይቶ ሲፍርድ ጌታ ግን የለብንም ሁሉንም እንደስራ አይቶ ነው የሚገኝ በፍርዱ አይጸጸት ለካንዲ ነበራ አስተዋይ ጥበበኛ እሱ ነው ጭብጨባ ለልታ እግዚአብሔር የኔ ዳኛ ትክክል እውነት እጆች ከፍ ይበሉ እግዚአብሔር የኔ ዳኛ ትክክል እውነት አሜን በጌታ በኢየሱስ ኤ ካንሰር ይነቀል አሁን ሰላም ይሁን ደስታ ሙሉ ይመለስ ቅባቱ ያገኛችኋል ልክ የዛሬው ሳምንት ተመረምራችሁ ውጤቱን ይዛችሁ እዚህ ቦታ እንገናኛለን